ነኝ ተፈጽሟል ፕሮግራም እንግዳይ ነኝ ዛሬ የ53 ቃኑን እግዚአብሔር ያስተማረኝን ቃል ይዤ መጥቻለሁኝ ሁለት ቃሎች ናቸው እሱንም ጌታችን ኢየሱስ ክርስቶስ መስቀል ላይ ከመሄዱ በፊት ያደረጋቸው ተግባሮች አሉና አንደኛው እራት በልቷል ከደቀ መዛሙርቶቹ ጋር የመጨረሻ እራቱን በልቷል ሁለተኛ ደግሞ እግራቸውን አጥቧልና ስለሱ የሚናገር ከመስቀሉ ከመሄዱ በፊት ያደረጋቸውን ትምርቶችና ተግባሮች ነው ዛሬ ለማየት የምንፈልገው እነሱንም ሉቃስ 22 ከና ቁጥር 15 ላይ ይገኛል አንደኛው ቃል ሁለተኛው ደግሞ ዮሐንስ 13 ቁጥር 8 ላይ ታገኙታላችሁ የመጀመሪያው ቃል ሉቃስ 22:15 እንዲህ ይላል ከመከራዬ በፊት ከእናንተ ጋር ይህንን ፋሲካ ልበላ እጅግ እመኝ ነበር የሚል ነው ይህንን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው ከማንጋ ነው መብላት የሚፈልገው ከደቀ መዛሙርቶቹ ጋር የምንን በዓል የፋሲካን በዓል የፋሲካ በዓል ማለት የቂጣ በዓል ይሉታል እነሱ የአይሁዶች ግብጻውያን ወይም ከኢጂፕሽያን ስሌቨሪ ነጻ ያወጡበትን ቀን የቂጣ በዓል እያሉ የፋሲካ ብለው በግ ገዝተው በግ ለኃጢአታቸው መስዋዕት እያደረጉ ደሙን እያፈሰሱ ስጋውን ይመገቡ ነበር እና የዛን በዓል ለማለት ነው ጌታችን ኢየሱስ ክርስቶስ ይህን ያውሱም በአይሁድ ዘር ስለመጣ ያንን ባህል ተከትሎ ነው የሚያደርገው እና ምግብ ከደቀ መዛሙርቶቹ ጋር ከመሞቱ በፊት ከመከራዬ በፊት ያለው መስቀል ላይ ከመውጣቱ በፊት ይህንን ፋሲካ ልበላ እመኝ ነበር ብሎ ስለዚህ ስለ አንደኛው ቃል ዛሬ ይዤላችሁ የመጣሁት እሱ ነው ሁለተኛው ቃል ደግሞ ዮሐንስ ምዕራፍ 13 ቁጥር 8 ላይ ነው ጴጥሮስን የነገረው ከጴጥሮስ ጋር የተነጋገረውን ቃል ነው ጴጥሮስን እግሩን ሊያጥበው ኢየሱስ ክርስቶስ ወደ እሱ ሲጠጋ ኢየሱስ አሜን ጴጥሮስ እንዲህ ብሎ አለው ለኢየሱስ ማለት ነው የእኔን እግር ለዘላለም አታጥብም ብሎ አለው ማን ጴጥሮስ ለማን ለኢየሱስ ከዛ ኢየሱስም ደግሞ እንዲህ ብሎ አለው ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት እድል የለህም ማለት በቃ ከኔ ጋር አትጣመርም ከኔ ጋር ከግንዱ እሱ ነው ከጌታችን ከኢየሱስ ክርስቶስ ጋር ስንጣመቅ ከሱ ጋር በሱ ስንታጠብ በሱ ኃጢአታችን ነው የሚሰረይልን እንጂ ብቻችንን ኃጢአታችንን ለማጠብ እኛ አቅምም የለንም ስለዚህ በደንብ ለማብራራት ሞክራለሁ በኋላ ላይ በደንብ እንትን ቃሉ ጋር ስንጀምር ማለት ነው ግን ለመጀመሪያው ግን ወደ መጀመሪያው ቃል ሉቃስ 22:15 ላይ እንዲህ የሚለውን ቃል እንደገና አንብብላችሁና ለማብራራት ሞክራለሁኝ ታሪኩንም በትንሹ ለማብራራት እናንተ ግን አንብቡት ሉቃስ 22:15 ላይ እንዲህ ይላል ከመከራዬ በፊት ከእናንተ ጋር ይህንን ፋሲካ ልበላ እጅግ እመኝ ነበር ያለው ቅድም እንዳልኳችሁ ጌታችን ኢየሱስ ክርስቶስ ነው ደቀ መዛሙርቶቹን 12ቱን ሰበሰበና እራት አብሮ መብላት የፈለገበት ጊዜ ነው ማለት ነው ግን ለጴጥሮስና ለዮሐንስ ነው አሳይመንቱን የሰጣቸው ፋሲካ የሆነ ሰውዬ ቦታ ላካቸው አዳራሽ ያለው አብረው ተሰብስቦ የሚበሉበትን የምግብ ቦታን ሄደ አዘጋጁ ብሎ ፋሲካን አዘጋጁ ብሎ ይህንን አሳይመንት ሰጥቷቸዋል ከዛ ጴጥሮስና ዮሐንስ ያንን ተግባር አደረጉ ከዛ ሰዓቱ ሲደርስ ኢየሱስ ከደቀ መዛሙርቶቹ ጋር ቁጭ ብሎ በላ ማለት ነው ከዛ ግን ምን ብሎ አላቸው አንድ ላይ ተሰብስበው እያለ ምን አመላላቸው ይህንን ከመከራዬ በፊት ከእናንተ ጋር ይህንን ተሰብስቤ ለመብላት እፈልግ ነበረ እመኝ ነበረ ብሎ የዛሬ ቃሉን ነገራቸው ማለት ነው ይሄ ማለት ከመከራዬ በፊት ማለት መስቀል ላይ ከመሄዱ በፊት ከመሰቀሉ በፊት ለማለት ነው ከዛ እንደገና ደግሞ ምን ቃል ነገራቸው በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው ይህ ማለት የእግዚአብሔር ፈቃድ እስኪፈጸም ማለት
ማለት ነው ማለት ኢየሱስ ክርስቶስ መስቀል ላይ ለሞ እንዲሆን እንዲሰቀል የእግዚአብሔር ፈቃድ ነው እና ይሄ ነገር ተፈጽሞ ነው አንድ ላይ መብላት የምችለው እና ብሎ ይሄንን የመጣበትን ዓላማ እና ይሄ ቀኑ ይሄ ነው ብሎ ሰዓቱ መድረሱን ሊያስረዳቸው ስለፈለገ ነው። ያ እሱ ካልተፈጸመ በስተቀር የሰው ልጅ ነፃ አይወጣም። ኢየሱስ ክርስቶስ ካልሞተ በስተቀር ካልተሰቀለ በስተቀር እኛ ነፃ አንወጣም። ከኃጢአታችን ሊሰረይልን አይችልም። ያ ቀን የእረፍት ቀን ነው። እንደ ሰንበት ብላችሁ አስቡት። ሰንበትን እግዚአብሔር ባረከው አረፈ እንደሚለው ወደ እረፍት አትገቡም ያለው ኃጢአተኞች ወደ እረፍት ወደ እግዚአብሔር እረፍት አይገቡም። ለምን? ኃጢአታችን መሰረየት አለበት። መጀመሪያ መደምሰስ አለበት። ያ ኃጢአትን ደግሞ የኃጢአትን ቅጥ የቀጣልን ደግሞ ጌታችን ኢየሱስ ክርስቶስ ነው እና በዚህ መንገድ ብቻ ነው ወደ እረፍቱ ወደ እግዚአብሔር እረፍት ወደ ነፍስ እረፍት ወደ ለመለመው ስፍራ ወይም ደግሞ ወደ መንግስተ ሰማይ የምንገባው በጌታ በኢየሱስ ክርስቶስ መስቀል ምክንያት እሱ ባደረገው መስዋዕት ነው እና እሱ ባፈሰሰው ደሙና እሱ በሰጠን ስጋ ነው። ከዛ እራቱ ላይ ቁጭ ብሎ እየበሉ ያለ ጌታችን ኢየሱስ ክርስቶስ ጽዋውን አንስቶ እንዲህ አላቸው፣ ለትምርታችን እንዲሆን ብዬ እንትን ውሃ ይዣለሁኝ፣ እንደ ጽዋ አስቡት። ያው ውሃውን ነው ትዝ ይላችሁ እንደሆነ በገሊላ ሰርግ ላይ ተገኝቶ ውሃውን ሰዎች ሞሉ። ከዛ በኋላ እሱ ወደ ደም ቀየረው፣ ወደ ወይን ጠጅ ቀየረው። ወይን ጠጅ ማለት አዲሱ ቃል ኪዳን የሚገባበት እንደማለት ነው እና አሁን እኔ የሚያስኩት ውሃ ነው እና ውሃውን አስቡት፣ ጽዋ በሉት የሚጠጣ ማለት ነው። እንጀራ ደግሞ የጋገርኩት አለ ትናንትና እና እንጀራ ይዤ መጥቻለሁኝ ለትምህርታችን እንዲሆን ብዬ ማለት ነው እና እንጀራውንም ቆርሶ ይሰጣቸዋል። ግን እሱን ለትምህርታችን እንዲሆን ብዬ ነው እንድታስተውሉት። አንዳንዴ በተግባር ላይ አንዳንዴ አይናችን ሲያየው ማስተዋልን ሊመጣልን ይችላል ብዬ ነው እና በእምነት የሚደረግ ነው። ይህንን እምነት ከሌላችሁ፣ እምነት የሌለው ሰው ይሄ ውሃ ነው የእግዚአብሔር ልጅ ደም እንዴት ሊሆን ይችላል? እንዴት የኢየሱስ ክርስቶስ ደም ሊሆን ይችላል ይላል። ግን ይሄ በእምነት የሚደረግ ነው። የእሱም ደግሞ ይሄ እንጀራ ነው። አዎ እንጀራ ነው፣ በዚህ ምድር ላይ ያለ የተሰራ ነው። ግን በእምነት ግን ይሄ ስጋው ነው ብለን እንደምንወስደው እንደማለት ነው እና ምንድን ነው ኢየሱስ ክርስቶስ ምንን አደረገ? ጽዋውን አነሳ ይላል። ጽዋውን አነሳ፣ አመሰገነ ይላል። አመሰገነ፣ ምን አላቸው? እንካችሁ፣ በመካከላችሁም ተካፈሉት አላቸው። ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ። አዲስ ኪዳን በደሜ የሚሆነው ምክንያት አላያችሁ? የኢየሱስ ክርስቶስ መስቀል ላይ በመሰቀሉ ያፈሰሰው ደም ለኛ አዲስ ኪዳናችን ሆነ። ቃል ኪዳን የገባንበት ደሙ በመፍሰሱ እግዚአብሔር ያንን ደም እንደ ንጹህ መስዋዕት አድርጎ ተቀበለው። በድሮ ጊዜ ደግሞ የበጎቹ ደም ነበረ እግዚአብሔር የሚቀበለው ለኃጢአት ማሰረያ። አሁን ደግሞ የእግዚአብሔር በግ ሆነው ራሱ እግዚአብሔር በጉን ላከ፣ ራሱ ልጁን ላከና ደሙን በማፍሰስ ለኛ መስዋዕት እንዲሆንልን ያ አዲስ ቃል ኪዳን ያ ደም ውስጥ የሱ የእግዚአብሔር ልጅ ደሙ ህይወት አለ፣ በደም ውስጥ ህይወት አለ ስለሚል ነውና ይሄን እንድታስቡልኝ ነው። እና በደም ውስጥ ህይወት አለ ስለሚል ያ ደም ውስጥ ነፍስ አለ፣ የሱ ነፍስ አለ ይላልና በደም ውስጥ ህይወት አለ፣ ነፍስ አለ። ስለዚህ የጌታችን ኢየሱስ ክርስቶስ ይሄ ያፈሰሰልኝ ደም ነው ብዬ ሳስበው አዲስ ኪዳን ከእግዚአብሔር ጋር አዲስ ቃል ኪዳን ገባሁ። እሱ የማሰረያውን መድኃኒቱን ደሙን የላከልኝን አመንኩኝ ማለት ነው። ስለዚህ ያንን ምን አለ? ተከፋፈሉት አለ፣ በሁሉም እንዲካፈሉት። ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። አዲስ ቃል ኪዳን ማለት ነው። ከአሁን በኋላ የድሮ ኃጢአታችን ተሰርዮ አሁን የእግዚአብሔር ልጆች የምንሆንበትና ለሱ ልጆች የምንሆንበት ባሪያዎች የምንሆንበት የሱ መንግስት
ሰዎች ምን ሆነበት ፕሮሚስ ነው በቃ ቃል ኪዳን ማለት ፕሮሚስ ለማለት ነው ደም በመፍሰስ ውስጥ አዲስ ፕሮሚስ ይጋባሉ እኔ በቃ ደምህን በመቀበሌ ደምህን በመውሰዴ አንተ መስዋዕት ብለህ ያልከውን በማለት ራሴን ነፍሴን ላንተ አስገዛለሁኝ የራሴ አይደለሁም ካሁን በኋላ ያንተ ነኝ ብዬ እኔነቴን ፈቃዴን መስጠት ለማለት ነው ከዛ እንጀራውንም አንስቶ ይላል አመሰገነ ይላል ከዛ አመሰገነ እንደገና ምንድነው የሚለው ቆረሰው ይላል ቆረሰው ከዛ እንዲህ ብሎ አላቸው ሰጣቸው ቆረሰና ሰጣቸው ይላል ከዛ ያው ለዴሞንስትሬሽን ብዬ ነው ምቆርሰው ከዛ ቆረሰና ሰጣቸው ከዛ ምን አላቸው ስለእናንተ የምሰጠው ስጋዬ ይህ ነው አላቸው ለመታሰቢያዬ አድርጉት አለ ለመታሰቢያዬ አድርጉት ይሄ ለእናንተ የሚሰጠው ስጋዬ ነው አለ እንግዲህ ሰውነቱን ስለሰጠ ነው መስቀል ላይ ስላሳለፈ ራሱን ስለ ስጋውን እንደ መስዋዕት አድርጎ ያ በጎቹ በድሮ በብሉይ ኪዳን ላይ በጎቹ እንደሚበሉት አሁንም እናንተ ይሄውና ይሄንን እንደ ስጋዬ መብል እንድታስተውሱት ነው መታወሻ ነው ለአዲሱ ቃል ኪዳን መታወሻ ነው ብሎ ይሄንን ነገራቸው ያው ይሄንን ቃል እንዲያውም ዕብራውያን 10 20 ላይ በመረቀልን ይላል በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም ይላል በኢየሱስ ደም ጽዋውን አስቡ በመጋረጃው ማለት በስጋው ይሄ እንደ መጋረጃው አስቡት የጥል ግርግዳ ነበረ ያንን ጥል ግርግዳ በሱ ስጋውን በመስጠቱ የእግዚአብሔርና ሰው ተጣልቶ የነበረውን የሸፈነውን ሰው ሊቀርብ አይችልም ንጹህ አልነበረም ቅዱስ አልነበረም ሰውና ንጹህ ያልሆነ ደግሞ እግዚአብሔር ከንጹህ ከሆነው ጋር አይገናኝም ስለዚህ የጥል መጋረጃ በሰውና በእግዚአብሔር መሃል ላይ የነበረ ትልቅ የሚሸፍን አይንን የሚጋርድ ልብን የሚጋርድ ኃጢአት የሚባል መጋረጃ ነበረ እሱን ምንድነው የሚለው በስጋው በኩል እንድንገባ ድፍረት አለን ድፍረቱን ሰጠን በእምነት በኩል ሲመጣ እሱ ደሜን ጠጡ እመኑ አዲስ ኪዳን ነው ካሁን በኋላ የድሮ አይደላችሁም አሁን ኃጢአት የለባችሁም በኔ ደም ካመናችሁ እኔ ደሜን በመስጠቴ ካመናችሁ እንዳለው ስጋውንም ደግሞ በሱ በኩል አዲስ ህይወት እሱ ስጋውን በመስጠቱ አዲስ ህይወትና ግርግዳውን ሰውንና እግዚአብሔርን የለየውን የጥል ግርግዳ በስጋው መረቀልን በስጋው በኩል ገባልን ለማለት ነው የሸፈነውን ደርምሶ ቀዶ አስገባልን ለማለት ነው ይሄንን እንዲያው ምን ይላል ማቴዎስ 27 ቁጥር 51 ላይ የልክ ጌታችን ኢየሱስ ክርስቶስ ተፈጸመ ሲል ምን ሆነ መሰላችሁ የቤተ መቅደስ መጋረጃ ይላል ያያችሁ ህግ ይዘው ነበር ህግ ማለት በቃ ኃጢያት የሰራ ሰው በሙሉ ይመሞት አለበት ይልና ያ ኃጢያት ተጋርዶ የቤተ መቅደሱንና ሰውን የሚጋርድ የሚሸፍን ነበር እና ያ የጥል ግርግዳ እንደ ምሳሌ አርጋችሁ አስቡትና የንዲያውም የጥንቶቹ ቤተክርስቲያኖች ቄሶቹ ወይም ቄሶቹ የሚገቡበት መጋረጃ እንደማለት ነውና እንደዛ ብላችሁ አስቡት የድሮ የቤተ መቅደሱ መጋረጃ ነበር ሰው ምእመናኑ ከውጪ ይሆናል እግዚአብሔር ከመጋረጃው በውስጥ በኩል ነው ያለው እና የእግዚአብሔር መንፈስ ከዛ እነዚህ የተወሰኑት ካህናቶች ብቻ ነበሩ የእግዚአብሔርን መስዋዕት የተደረገውን የበጉን ደም ይዘው የሚገቡት የነበረው ምክንያቱም ህዝቡ ምእመናኑ የአይሁድ ሰዎች እዛ ግርግዳው የጥል ግርግዳ የኃጢአት ግርግዳ ስለነበረ ስለሚሸፍናቸው ኢየሱስን ማየት ስለማይችሉ እሱ ስላልሞተ የነበረው መሸፈኛ ያደርጉና የተወሰኑ ካህኖች ነበሩ የሚደረገው ግን አሁን ግን በልክ ኢየሱስ ክርስቶስ ተፈጸመ ብሎ ነፍሱንና ስጋውን በሚሰጥበት ጊዜ ማቴዎስ 27 51 ላይ ታገኙታላችሁ የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት
ምድርም ተናወጠች ይላል አለ አለቶችም ተሰነጠቁ ድንጋዮች ሁሉ ተሰነጠቁ ይላልና ያጥ ከላይ ወደ ታች ነው መጋረጃው ራሱ ማንም ሰው እንኳን ካህናቶቹ እንኳን አይደለም የቀደዱት ሄደውና ያ ማለት ያ ህግ የያዘውን ህዝብ እግዚአብሔር ጋር መጣጋት የማይችለውን ጌታችን ኢየሱስ ክርስቶስ ስጋውን በመስጠት ያንን ግርግዳ የጥል ግርግዳ ከላይ እስከታች የቤተ መቅደሱን ህግ ያዘውን የነበረው በቃ ኃጢአት የሰራ ይሞታል የሚለውን ህግ ያዘውን እሱ ስጋውን በመስጠቱ ያ መጋረጃ ተከፈተ ተቀደደ ማለት ነውና እሱን እዛ ላይ ታገኙታላችሁ። ስለዚህ ከዚህ ምንማረው ኢየሱስ ክርስቶስ ለደቀ መዛሙርቶቹ ሚስጥሩን ሊገልጥላቸው ፈልጓል ማለት ገና ሳይሞት ገና the next day መስቀሉ ጋር ከመሄዱ በፊት ይሄንን ደሜን እኔ ተጠጡ ይሄ ደሜን ያፈሰስኩት ለአዲስ ቃል ኪዳን እንድገባላችሁ ነው ለማለት ነው አዲስ ፕሮሚስ እንድገባላችሁ ነው ለማለት ነው ስጋዬን ደግሞ ብሉት ያለው ደግሞ መታሰቢያዬ እንዲሆን ነው በቃ ስጋውንና ደሙን ስናይ አዲስ ኪዳን ምን ላይ እንደሆነን እናሳያለን ከዛ ደግሞ ለኢየሱስ ምን ኮስት እንዳደረገው ለኛን ህይወት ለማግኘት አዲስ ህይወት ለማግኘት ያደረገልንን መስዋዕት ነው እንዲያስታውሳቸው ይሄንን ትምህርት አስተማራቸው ማለት ነው። ሁለተኛ ቃሉን ደግሞ የዛሬው ዮሐንስ 13:8 ላይ የግር መታጠቡን እንደገና የጥንት ቤተክርስቲያኖች አሁንም የቄሶቹ ካህናቶቹ የመናኖቹን እግር ያጥባሉ እሱን ለማየት እንሞክራለን ምክንያቱም ኢየሱስ ክርስቶስ እኔ እንዳጠብኳችሁ እርስ በራሳችሁ ተጣጠቡት እግራችሁን ተጣጠቡና ዝቅ በሉ ራሳችሁን ዝቅ አርጉት ታድርጉ ብሎ ይሄንን ትምህርት ስላስተማራቸው ያ ስርዓት ነው አሁንም በጥንት ቤተክርስቲያኖች ውስጥ በዛሬ ቀን የሚካሄደው ማለት ነው በጸሎት ሐሙስ ቀን በሐሙስ ቀን መስቀሉ የመስቀሉ ቀን ከመድረሱ በፊት የሚደረጉ ስርዓቶች ናቸውና ያው እንጃ ይሄም ስጋዬም ይሄው ለእናንተ መታሰቢያዬ ነው የሚለውንም ያረጋሉ እንደገናም ደግሞ ጽዋውንም ደግሞ ጠጡ ያላቸውንም እሱንም ያደርጋሉ ማለት ነው። እንትን ግን ታሪኩን በእውቀት በመረዳት ስናረገው እግር ሲታጠብ ስናይ ደምና ስጋው ሲበላ ሲጠጣ ካየን ማን እንዳደረገው በእውቀት በመረዳት ስናረገው ለኛም እምነት ሆኖ ይቀርልናልና በዝምሎ በትራዲሽን በማድረግ ሳይሆን በመረዳት ስናረገው ለኛም ለእምነት ሆኖ ይቀርልናልና ማንኛውንም ነገር ደግሞ እግዚአብሔር የሚያስደስተው ደግሞ እኛ በእምነት ስናረጋቸው ነው ነገር እኛ ደግሞ እግዚአብሔርን ማስደሰት የምንችለው በእምነት ነው ስለዚህ ያ በማስተዋል ያንን ተግባሮች ስናይ ያንን ስርዓቶች ስናይ በማስተዋል ስናደርገው በእምነት ሆኖ ይቀርልናል የመጽሐፍ ቅዱስንም ታሪኮቹንም ኬት እንደመጡ ምንጫቸውንም ይገባናል ማለት ነው። ስለዚህ ዮሐንስ 13:8 ላይ ጴጥሮስ እኔ እግሬን ኢየሱስ ክርስቶስ ሊያጥበው ሲጠጋው እኔ እግሬን ለዘላለም አታጥምም ሲለው ኢየሱስ ደግሞ ካላጠብኩ ከኔ ጋር እድል የለህም ብሎ መለሰለት ማለት ነው። ይሄ የተደረገው ይሄ የመታጠብ ስርዓት የተደረገው እራት ከበሉ በኋላ ነው ያው ጽዋውን ከሰጠ እንጀራውን ቆርሶ ስጋዬ ነው ደሜ ነው ብሎ ካለ በኋላ ነው ጨርቅ ወገቡ ላይ ታጠቀ ሊያደርቅላቸው መታጠቢያም ደግሞ ውሃው መታጠቢያ ውስጥ ውሃ ሞላ ይላል ከዛ እና ወደ ጴጥሮስ ሲጠጋው ነው ይሄንን ቃል ጴጥሮስ እንዴ እኔንማ የኔ ንግር አንተ ታጠባለህን አለው አያችሁ ትህትና ይመስላል እሱ ጌታ ስለሆነ መምህር ስለሆነ ክብር ይመስላል ግን ጌታችን ኢየሱስ ክርስቶስ ምን ብሎ መለሰለት እኔ ካላጠብኩ ከኔ ጋር እድል ፋንታ የለህም ብሎ መለሰለት ከዛ ለደገና ለጴጥሮስ ምን ብሎ አለው እኔ አሁን የማደርገውን አታውቅም በኋላ ግን ታስተውላለህ አለው እና ጌታችን ኢየሱስ ክርስቶስ እግሩን የሚያጥበው ምንድነው እግር በየቦታው ይሄዳል አመጽ ሊያሳይ ይችላል ያ ቆሻሻ ነገሮች መንግስተ ሰማይ ቤት እንደማይገቡ
መታጠብ ማለት የቃሉን መታጠብ ያው ጌታችን ኢየሱስ ክርስቶስ ቃል ነው በስጋ የመጣ እግዚአብሔር ቃል ነው እና እሱ ሲያጥብ ማለት በቃሉ ታጠበ ጴጥሮስ በቃሉ ታጠበ አሁንኛ ኃጢአታችን ሊታጠብ ወይም ሊሰረይልን የሚችለው የእግዚአብሔርን ቃል በማንበብ ነውና የእግዚአብሔር ቃል የሚያጥበን ነው ምንናችን ነው የሚያጥበው ልባችንን ነው የሚያጥበው ያኔ ጴጥሮስ ድሉን አግኝቶ በስጋ የመጣውን የእግዚአብሔርን ልጅ ቃል በቃሉ በስጋው ታጥቧል እኛ ደግሞ አሁን የሚያጥበን የእግዚአብሔር ቃል ነው ልባችንን ከዛ የሚያስቀው ፓርት ደግሞ ጴጥሮስ ወዲያው ወደ ማስተዋሉ ተመለሰና እሺ እጄንና ራሴን እጠበኝ እንጂ እግሬን ብቻ አይደለም አትምታጥበው ብሎ ሲለው ኢየሱስ ሐሳቡን ቀየረ ማለት ነው ጴጥሮስ ከዛ ኢየሱስ ምን አለ እግሩን የታጠበ ሁለንተናው ንጹህ ነው አለው ከዛ ይሄ ማለት እንዳልኳችሁ እግር የልብ ንጽህና ያሳያል ስለዚህ ጌታችን ኢየሱስ ክርስቶስ በስጋ የተገለጠው የእግዚአብሔር ቃል የሆነው የጴጥሮስን ተጠግቶ በማጠቡ ልቡን አጥቦታል እሱ አላስተዋለውም እንጂ እግር መስሎታል እንጂ ከእግሩ ቢሃይንድ ያለ ጥባት የልብ ጥባት አለ የልብ መታጠብ አለ እና የልብ መንጻት አለ እንዲያውም ዳዊት ምዕራፍ 1 ቁጥር 1 እንዲህ ይላል ምስጉን ነው ምስጉን ነው ማለት የተባረከ ነው ይላል በክፎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ይላል እግራችን ነው ወደ እግራችን ማለት ልባችን ነው ወደ ክፎች ምክር የሚሄደው የሚያዳምጠው እግራችን ነው እግራችን ልባችን ሪፕረዘንት ያደርጋል ስለዚህ ወደ ክፎች በልባችን ነው ወደ ክፎች የምንሄደው ስለዚህ ኢየሱስ ክርስቶስ እግሩን አጠበ ማለት ያ ወደ ክፉ አመጽ የሚያስኬደውን ልቡን አጠበው ለማለት ነውና ከዛ ጋር እንዲያያዝላችሁ ብዙ ብዬ ነው ከዛ ኢየሱስ ክርስቶስ ምን አለ ጴጥሮስን ንጹሃን ናችሁ አለ ግን እናንተ ሁላችሁም ግን አይደላችሁም ብሎ የይሁዳን ስለ ይሁዳ አሳልፎ መስጠቱን ሰይጣን በይሁዳ ልብ ውስጥ እንደገባ ኢየሱስ ክርስቶስ ያውቅ ነበር ስለዚህ ሁላችሁም ንጹሃን አይደላችሁም ብሎ ያለው የይሁዳን ነገር እንደሚያቀውቀውን ለመግለጽ ስለፈለገ ነውና ያው በዛን ጊዜ ደግሞ ኢየሱስ ክርስቶስ ከራቱ በኋላ ከታጠበም በኋላ ይሁዳ ምንድነው የሆነው ሰይጣን ገባበት ምግብ ኢየሱስ ክርስቶስ እንዲያውም አጎረሰው ለይሁዳ ሲያጎርስ እስከዛች ድረስ ተሰጥቶት ነበር ቻንስ ይሁዳ ግን ያው ሮጦ ወጣ ነው የሚለውና ያው ሰይጣን ገባበት ነው የሚለው ያው አሳልፎ ሊሰጠው በገንዘብ አሳልፎ ሊሰጠው ስለፈለገ ማለት ነውና ይሄንን ነው ዛሬ ይዤ የቀረብኩት ግን ማጠቃለያ እንዲሆነ ኢየሱስ ክርስቶስ ጽዋውን አነስቶ አመሰገነ ከዛ በኋላ ምን ብሎ አላቸው ስለናንተ የሚሰጥ ስለናንተ የሚፈስ ደሜ ይሄ ነው አለ ደሙን ያሳያል ደሙን የሚያሳየው አዲስ ኪዳን ውስጥ እንደገና ደግሞ በደሜ የሚሆን አዲስ ኪዳን ነው ብሎ ደሙ ከአዲስ ኪዳን ጋር ከአዲስ ፍጥረት ጋር እኛ ማንነታችን የድሮ የኃጢአታችን ሳይሆን የአዲስ ውል አዲስ ፕሮሚስ እንደገባን ወደ አዲስ ውል እንደገባን ከእግዚአብሔር ጋር የሚያሳየን ቃል ኪዳን ነው እንደገና ደግሞ እንጀራውንም አንስቶ ቆርሶ አመሰገነ ይላል ስጋዬ ነው ለመታሰቢያዬ አድርጉት ብሎ አላቸው ከዛ በደሙና በስጋው የጥል ግድግዳ መጋረ አፈረ የጥልን ግድግዳ አፈረሰው በደሙና አስቡት አስታውሱት እንደገና በስጋው የሚደረገውን ያ የጥልን መጋረጃ የቤተ መቅደስን መጋረጃ ከላይ እስከ ታች ተቀደደ እንዳለው ያደረገው ስርዓት ነው እና ያደረገው መስዋዕት ነው በመስቀል ላይ ማለት ነው እና እኛም እርሱ ባደረገው መስዋዕት በደሙና በስጋው በእምነት በኩል ወደ ቅድስት ወይም ወደ ሰማያት ወደ መንግስተ ሰማያት ገባን ማለት ነው ባደረገው መስዋዕት በደሙ ባፈሰሰውና ስጋውን በሰጠው
ምን አገኘን? በሱ በማመን ይሄንን በማመን ኢየሱስ ክርስቶስ ደሙን አፍስሶልኛል፣ አዲስ ቃል ኪዳን ገብቷል፣ አዲስ ፍጡር ነኝ ብለን የድሯችንን ትተን የኃጢአታችንን ትተን ስጋውንም ደግሞ በሰጠን እሱም ደግሞ መስቀል ላይ ስጋውን ስለሰጠ እኛ ደግሞ ስጋችን መስጠት የለብንም፣ ደማችን ማፍሰስ የለብንም። እንደገና እንደ ድሮ ዘመን እንደ ብሉይ ኪዳን ጊዜ ደግሞ በጋርደን ደሙን ለመስዋዕት ለእግዚአብሔር ኃጢአት ማሰረያ ያያልን ደምን ማፍሰስ የለብንም። በቃ የእግዚአብሔር በግ ሆነውን እንበለዋለን። እግዚአብሔር እንበለዋለን ስላችሁ ደሜን መታሰቢያ አድርጉ ጠጡ እንዳለው እንጀራው እንዳለ በተሰበሰባችሁበት ለማስታወሻ አድርጉ ብሎ እንዳለው ከእምነት ከልባችን ጋር የሚመጣ እና የተያያዘ ነው። ስለዚህ ለኃጢአታችን ክፍያ አደረገ፣ ደሙን አፈሰሰ፣ ስጋውን ሰጠ፣ ከዛ ለኃጢአታችን መስዋዕት ሆነ ማለት ነው። ልክ እንደ ብሉይ ኪዳን እንደ በጎቹ እንደሚያደርጉት ደማቸው ለእግዚአብሔር መስዋዕት ይሰጣል፣ ስጋው ደግሞ ይበላ ነበረ፣ የበጉ ስጋ ማለት ነው። እና እኛም አሁን ደግሞ ደሙን ስንጠጣው ስጋውን ስንበላ ያንን እያሰብን ኃጢአታችንን እንደተሰረየልን እናምናለን። ከልብ ጋር የሚመጣ ነው ማለት ነው። ሌላው ዛሬ ያየነው ሁለተኛው ፖይንት ደግሞ የእግር ማጠብ ነው። የእግር ማጠብ የልብ ማጠብ ነው፣ ኃጢአትን ማጠብ ነው። የእግዚአብሔር ቃል እንደሚያጥበን በስጋ ያኔ ፕሪቪሌጁን አግኝቶ ጴጥሮስ የእግዚአብሔር ቃል ማለት ኢየሱስ ማለት ነው፣ በስጋ የተገለጠ ማለት ነው። እሱ ቃሉ አጥቦታል በስጋ የተገለጠው። እኛን ደግሞ አሁን የሚያጥበን የልባችንን ቆሻሻ የሚያጥበን ብቻችንን አንችለውም፣ የእግዚአብሔር ቃል። የእግዚአብሔር ቃል ማለት ደግሞ የእግዚአብሔር መንፈስ ማለት ነው። የእግዚአብሔር መንፈስ ማለት ደግሞ በስጋ የተገለጠው ኢየሱስ ማለት ነው። የእግዚአብሔር ቃል ስናነብ ምንን ነው የምናገኘው? የእግዚአብሔርን ልጅ ኢየሱስን ነው የምናገኘው ማለት ነው። መንፈሱን ነው የምናገኘው ማለት ነው። ምን እንዳደረገልን መስዋዕቱን ኢየሱስ የምንማረው በእግዚአብሔርን ቃል በመስማትና በመስማት ነው። እምነት የሚመጣው እንደሚለው ማለት ነው የእግዚአብሔር ቃል እና አለሱ አለ እግዚአብሔር ቃል መንጻት የለም። አለ እግዚአብሔር የእግዚአብሔርን ቃል ስናነበው ነው ልባችንን የሚጠራው። እግልክ ያኔ እግሩን ጴጥሮስ እግሩን ካላጠብኩ ከኔ ጋር እድል ፋንታ የለህም እንዳለው፣ እኛም አሁን የእግዚአብሔርን ቃል ሪጀክት ካደረግን ዘላለማዊውን ቃል ሪጀክት ካደረግን ከእግዚአብሔር ጋር እድል ፋንታ የለንም። ከእግዚአብሔር ቃል ጋር እድል ፋንታ አይኖረንም። ከኢየሱስ ጋር እድል ፋንታ አይኖረንም። ዘላለም ሕይወት ሰጪው ጋር እድል ፋንታ አይኖረንም። ስለዚህ ይህንን እንድታስቡልኝ ነው። ሌላው ደግሞ እኔ በር ነኝ ያለው ምክንያትም ይሄ ነው። በስጋው ስለገባ ወደ ቅድስት ቅድስታት ማለት ነው፣ ወደ ውስጥ መጋረጃውን ቀዶ በስጋው ስለገባ ነው። እንደገና ደግሞ በደሙ ንጹህ ደም የእግዚአብሔር በግ ተብሎ ስላለ ያ ነው ያንን የጥልን ግርግዳ ሊሰብርና ሊከፍት የቻለው። ንጹህ ደም ከበጎች ሁሉ ከፍየሎች ሁሉ ደም ንጹህ ደሙን ራሱን ደሙን ይዞ ገባልን እና የቤተ መቅደስን ይሄ ህግ የያዘንን እኛ ሩቅ አድርገን እግዚአብሔር ሩቅ ነው አይሰማንም እኛ ኃጢአተኞች ነን ብለን የምንልበትን እንትን አስተሳሰብና ልባችንን አንጽቶ አይምሯችንን ቀይሮ በእምነት የቀረብንበት ምክንያት በራሳችን ሳይሆን እሱ ባደረገው በቆረሰው ስጋና እሱ በሰጠን ባፈሰሰን ደም ነው። እና ይህንን እንድታስቡልኝ ነው። ለዚህም ነው እሱ እኔ በር ነኝ ያለው። ያንን ቀዳዳ ያንን የግርግዳ የጥሉን ግርግዳ ሰብሮ ስለገባ በር ሆኗል ማለት ነው። ሰማይ ቤት መክፈቻ ሆኖልናል ማለት ነው። እና በዚህ ነው ልንገባ የምንችለው። ለዚህ ነው እኔ በሩ ነኝ፣ በእኔ የሚገባ ሁሉ ይድናል ያለው። ለዚህ ነው ነፍሳችን ይድናል። በራሳችን አንድንም። ልክ ጴጥሮስ አልፈልግም ብሎ እግሩን መታጠብ ባይፈልግ ኖሮ በኢየሱስ ክርስቶስ በእግዚአብሔር ቃል መታጠብ ባይ፣ እኛም አሁን አንፈልግም ብለን ቃሉን ሪጀክት ካደረግን እድል ፋንታ አይኖረንም። ወደ ቅድስት ጋር መግባት ወደ ቅድስት መግባት አንችልም። መጋረጃው አይቀደድልንም።
ከመጋረጃ ሁሉ ውጪ ሆነ ሩቅ አድርገን እግዚአብሔርን እናያለን። ሁሌ ኩነኔ ያለብን ይመስለናል። ሁሌ ኃጢአተኞች፣ ሁሌ በቃኛ ድልፋንታ እንደሌለን ተስፋ እንደሌለን ነው ምናየው። ምክንያቱም ዋናውን የእግዚአብሔርን ቃልን የተጻፈልንን ያኔ በስጋ የተገለጠውን ስለሱ የተጻፈልንን ሪጀክት ካደረግን ምንድነው የሚመጣብን? ከስ በቃ ሰይጣን ይከሰናል ባይምሯችን እንዳልተቀበለን ለእግዚአብሔር እንደማንረባ ኃጢአተኞች እንደሆንን ምንም ተስፋ እንደሌለን ነው የሚያሳየን። ለምንድነው ይሄ የሚያሳየን? የእግዚአብሔርን ልጅ የሰጠንን ትምህርት ቃሉን ሪጀክት ስላደረግን ማለት ነው። ስለዚህ ኢየሱስ ክርስቶስን ማመን ማለት እምነት የሚመጣው የእግዚአብሔርን ቃል በማንበብ ነው። የእግዚአብሔር ቃል ደግሞ ስለ ኢየሱስ ነው የሚነግረን። ኢየሱስ ማለት ደግሞ ስጋውን ስለ ስጋው ሲያደረገልንን ስጋ የስጋውን መስዋዕት እንደገና ደግሞ የደሙን ደግሞ ቃል ኪዳን አዲስ የሰጠንን ሊያስተምረን ነው። ስለዚህ ይህንን ነው ዛሬ ይዤላችሁ የመጣሁት። ግን በትንሹ እግዚአብሔር ይመራናል። የእግዚአብሔር መንፈስ እንዴት እንደምትጸልዩ አታውቁም። እናንተ ግን በመንፈሱ የእውነት መንፈስ በመጣ ጊዜ ይረዳችኋል፣ ይመራችኋል እንዳለው እውነት ነው። እግዚአብሔር አባቶች እኛ እንዴት እንደምንጸልይ አናቅም። እኔ እንዴት እንደምጸልይ አላቅም አባቴ፣ ግን መንፈስ ያገዘኝ እውነቱ መንፈስ ይምጣል እና ያገዘኝ ብዬ ለመንኩ ጌታ አባቶች። እውነት ነው እኛ አንተ ካላጠብከን እኛ እድል ፋንታ የለንም፣ የዘላለም ህይወትን አናገኝም፣ አንድንም። ስለዚህ እጠበን ብዬ ለምንሃለሁ። ኢትዮጵያኖችን እጠብ፣ ሴት ወንዶችን ልጆችን እጠብ፣ መንፈስ ይምጣልን። በእግዚአብሔር በአንተ ቃል እንድንታጠብ እርዳን ጌታ አባቶ፣ እንዳንገፋ፣ እንደ ጴጥሮስ እንዳንገፋ፣ እንደ ጴጥሮስ እንዳንከላከል እርዳን። በመንፈስ አግዘን ብርታታችን ሁን ብለን ለመነ ጌታ አባቶ። ደግሞ እንኩ ስጋ ይሄ ነው እንጀራውን ቆርጠ ይሄ ስጋዬ ነው ይሄ ደግሞ ደሜ ነው ለመታሰቢያ አድርጉት። አዲስ ቃል ኪዳን ነው ለእናንተ የፈሰሰውን ያልከውን ጌታ አባቶ ኢግኖር እንዳናረገው እንዳይቀልብን እርዳን። በልባችን ውስጥ አንተ ሜሴጁን ጻፍልን ብለን ለመነ ጌታ አባቶ። ለውጠን፣ እኛም እንለወጣለን። እጠበን፣ እኛም እንታጠባለን፣ ንጹህ እንሆናለን ጌታ አባቶ። እንደ በረዶ እንታጠባለን እና አንተ ወደ እኛ ና። ላልታጠቡት፣ ላላመኑ አንተ የእግዚአብሔር ልጅ ነህ፣ ልዑል የእግዚአብሔር ልጅ ነህ ብለው ኢየሱስ ክርስቶስ ላላመኑ ጌታ አባቶ ሄደ። ጴጥሮስ ጋር እንደተጠጋኸው ልታጥባቸው አሁን ባለችው በዚህ ደቂቃ ውስጥ ሄደህ እጠባቸው አባቴ በመንፈስ ብዬ ለመንኩ። እምነት ከአንተ ነው የሚመጣው፣ መስማትም የእግዚአብሔርን ቃል ነው እና የሚሰሙበትን አንተን በመለኮታዊ መንፈስ ትደርስላቸው፣ ታግዛቸው ዘንድ ሁኔታውን ታመቻችላቸው ዘንድ ለመንኩ አባቴ። እምቢተኝነትን፣ እልከኝነትን የእግዚአብሔርን ቃል ብትሰሙ ዛሬ ልባችሁን እልከኛ አታድርጉ እንደሚለው ጌታ አባቴ ልባቸውን እልከኛ እንዳያደርጉ ያንተን ቃል እውነቱን እየሰሙ እልከኛ ልባቸውን እንዳያደርጉ እርዳቸው። አንተ ህይወት ሆነን የተገለጥከው አንተ የዘላለም ህይወት ነህ፣ ትንሣኤም ነህ፣ ሙታንን መንፈሶች ምታስነሳንህና ለማያዳምጡ አዳምጠው ለማያውቁት ማስተዋል ለጎደላቸው ሁሉ ሰዎች ወደ ማስተዋል እንድታመጣቸው ለመንኩ ጌታ አባቶ። ስጋህን ቆርተህልናል፣ እናመሰግናሃለን። ደምህን አፍስሰህልናል፣ እናመሰግናሃለን። ከዚህ በላይ ምንም አዲስ ምንም በዚህ ምድር ላይ የሚያስደስት ነገር የለም። ስላደረክልን፣ መስዋዕት ስለሆንክልን፣ ራስህን ትሁት አድርገ እስከ መስቀል ድረስ እንደሚታረድ በግ ድረስ ስለመጣህና ፍጻሜውን ስለፈጸምክልን ተፈጸመ ብለህ ስላልክ እናመሰግንሃለን አባባ። ክብር ምስጋና ይገባሃል። የጥል ግርግዳን ስለሰበርክልን ተፈጸመ ብለህ ስትል የቤተ መቅደስ ግርግዳ፣ የጥል ግርግዳ፣ የኃጢአት ክፍያ እንደተከፈለው ጌታ አባቶ ስለከፈልክልን እናመሰግንሃለን። ይህንን በማመን ወደ አዲስ ኪዳን ውስጥ ስለገባን እናመሰግንሃለን። አንተ የአዲስ ኪዳን አምላካችን ጌታችን ነህና እናመሰግናለን። ክብር ይስፋ። አሁን ለማያምኑ ሰዎች ጌታ አባቶች አንተ የእግዚአብሔር ልጅ መሆንህን እንዲያምኑ እርዳቸው ብዬ ለመንኩ። አንተ መስዋዕታቸው እንደሆንክ
እንዲያውቁት መረዳትን ተሰጣቸው አይምሯቸው የተዘጋ አይምሮን ተከፍት ዘንድ ለምንሃለሁ የተዘጋ ጆሮን ተከፍት ዘንድ ለምንሃለሁ አባባ አንተ ትችላለህ ድንጋዩን ልብ አስወጥተ ለስላሳውን ልብ ታስገባላቸው ዘንድ ለአንድም ሰው ይሆን ጌታ አባቱ ይሄንን ቪዲዮ የሚያዩን ሰው ይበቃ እኔ ከአቅሜ ከቃሌ ከማስረዳቴ በለጠ አንተ የመለኮትህን ኃይል አስገብተ እንድትከፍትላቸው የተዘጋውን በር ትከፍትላቸው ዘንድ እለምንሃለሁ አባባ መኳንንቶች ሰዎች እናንተ ደግሞ ልባችሁን ለእግዚአብሔር ራሳችሁን አሳልፋችሁ ስጡ ጌታ አባቶ ስለሰማኸኝ ስላገዝከኝ ስለረዳኸኝ በመንፈስ ስለቃጠትክ ለሌላው ስለጸልይ ስለቻልኩኝ በአንተ ኃይል በአንተ መንፈስ በአንተ እገዛ አመሰግናለሁ አከብራለሁ ስምህ የገነነ ይሁን ክብር ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁንልን በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም ጸለይን እንዲሁም በመንፈስ ቅዱስ አብንና ወልድን አንድ የሚያደርግ ቅዱስ መንፈስ እኛ ውስጥ ያለው ለዘላለም ይኖርልን ይስፋ መንግስት ይስፋ ምድር ሰማይ ላይ ያለችው መንግስት እዚህ ምድር ላይ ተስፋ ልጆች ይብዙልን በጌታ ማጸንኩኝ አሜን።